ሰላም ጤና ይስጥልኝ እንደምሰነበታችሁ የተከበራችሁ ተመልካቾቻችን በእያላችሁበት ሳምንታዊውን የትዝታ አልበም ፕሮግራማችን ነው ጀምረናል። አብራችሁን ትቆዩ ነው ባክሮት የምጋብዘው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። እንግዲህ ትዝታ ማለቂያ የለውም። የዛሬ ትዝታችን ደግሞ ወደ ኋላ የሚወስደን ወደ ተወዳጅ ኦርኬስትራ ወደ ፖሊስ ኦርኬስትራ ይሆናል ማለት ነው። በፖሊስ ኦርኬስትራ ውስጥ ስመጥር ድምጻውያን በርካቶች ናቸው። ከነዚህ መሃከል ግንባር ቀደሟን ሂሩት በቀለ ነው ዛሬ እንግዲህ በትዝታ የምንቃኛት ማለት ነው። ተወዳጇ ድምጻዊት ሂሩት በቀለ ከተወዳጁ ኦርኬስትራ ከፖሊስ ኦርኬስትራ ጋር በ1952 ዓመተ ምህረት ነው እንግዲህ የተገናኘችው። እንግዲህ ከ1952 ጀምሮ ጡረታ እስከወጣችበት ጊዜ ድረስ የሙዚቃ ስራዋን እንግዲህ ስትሰራ የቆየችው በዚሁ በፖሊስ ኦርኬስትራ ውስጥ ነው። እንግዲህ አንጋፋዋና ተወዳጇ ድምጻዊት ሂሩት በቀለ እንግዲህ ከዚህ ዓለም በሞት ከተለየች እንግዲህ አንድ አመት ሊሆናት ነው ማለት ነው። ባለፈው አመት በ2015 ግንቦት 3 ነበር ከዚህ ዓለም በሞት የተለየችው። እንግዲህ ለተወዳጇ ድምጻዊት ለሂሩት በቀለ በቀዳሚነት ነፍሷን ይመረልን ይያልን ወደ ጉዳዩን ጋባለን ማለት ነው። ተወዳጇ ድምጻዊት ሂሩት በቀለ እንግዲህ ጅማሯ ከምድር ጦር ኦርኬስትራ ጋር ይሁን እንጂ ብዙም ሳትቆይ ነው እንግዲህ ወደ ፖሊስ ኦርኬስትራ ጋር የተቀላቀለችው ማለት ነው። በግሏ እንግዲህ ከፖሊስ ኦርኬስትራ ጋር በርካታ ሙዚቃዎቿን ትጫወትም ከፖሊስ ኦርኬስትራ ውጪም እንደዚሁ ከተለያዩ የባህል ቡድኖች ጋር እንደዚሁ ከሸበሌ ባንድ፣ ከዳላክ ባንድ፣ ከኢትዮ ሳር ባንድ ጋር፣ ከሮሃ ባንድ ጋር፣ ከዋልያስ ባንድ ጋር በርካታ ባንዶች አጅበዋት ስራዎቿን አቅርባለች። ዛሬ ግን ለየት ባለ ጉዳይ ነው ሂሩት በቀለን የምናነሳት። ሂሩት በቀለ የሚገርመው ከተለያዩ 10 ወንድ ድምጻውያን ጋር አብራ ሰርታለች። አይገርምም? ስለዚህ እንግዲህ እነኚህን 10 ወንድ ድምጻውያን 5ቱን ባንድ ምዕራፍ ቀሪዎቹን 5ቱን ደግሞ በሁለተኛው ምዕራፍ ያደረግን ስራዎቹን ለማየት እንሞክራለን ማለት ነው። የፖሊስ ኦርኬስትራ ውስጥ ደግሞ በጣም ስመጥር የነበሩ በዛን ጊዜ እንግዲህ ወጣት ወንድ ድምጻውያን ነበሩ። እንደው ለመጠቃቀስ ያህል እንግዲህ እዚህ ላይ ግን እንደው በአክብሮትና በይቅርታ ማልፈው እነኚህ የፖሊስ ኦርኬስትራ ድምጻውያን የተለያየ ማዕረግ አላቸው። እንግዲህ ማዕረጉን ለጊዜው መጥራት ባልችልም እንግዲህ ተወዳጅ ናቸው፣ የጥበብ ሰዎች ናቸውና በስማቸው እየጠራውን ማስተዋወቅ በኦሮምኛ አሲድ ሮብሬ ወይም ደግሞ እዚህ አልዘነበም ነው በአማርኛ ትርጉሙ። ከጋሽ ተስፋዬ አበበና እንደዚሁም ከሻምበል መስፍን ኃይሌ ጋር በጋራ ነው። ግን በዋናነት የሂሩት በቀለና የጋሽ ተስፋዬ አበበ ድምጽ ነው የሚሰማው። በቅብብሎች ሲተጫወተችው ስራዋ ነው። ሽፈራው ከበደ ቻቻ የልቤ መደሰቻ በሚል የግል ዜማው ይታወቃል። ጋሽ ሽፈራውም እንደዚሁ ከሂሩት በቀለ ጋር አብሮ ዘፍኗል። ተወዳጁ ድምጻዊ አለማየሁ ሸቴም እንደዚሁ። እንደውም አለማየሁ ሸቴ ከሁለትም ሶስት የተለያዩ ስራዎችን ከሂሩት በቀለ ጋር በጋራ ተጫውቷል። እዚህ ላይ ግን የምናገኘው አለማየሁ ሸቴ ኢትዮ ስታር ባንድ ጋር በመሆን አያማሩ ጋራ የሚለውን ስራዋን ነው እንግዲህ የምጋብዘው ማለት ነው። ታደለ በቀለም እንደዚሁ ከሂሩት በቀለ ጋር በተለያዩ ጉዳዮች ላይ ሙዚቃ ስራዎቹን ተጣምሮ የመስራት እድል ነበረው። በተለይም ቅጠል ነጋዴዋ የተሰኘው እንደ እናትና ልጅ ሆነው አብረው ሰርተዋል። ከዛ በተረፈ ገላዋ በጣም ተወዳጅ ስራቸው ነው አብረው እና ከዛ በኋላ ደግሞ ውባይናማ የተሰኘ ስራው ደግሞ እንደዚሁ። ከዛ የመጨረሻ ላይ የምናገኘው እንግዲህ መስፍን ኃይሌ ነው። መስፍን ኃይሌም በጣም እጅግ በጣም የሚገርም ስራ ነው እንግዲህ ከመስፍን ኃይሌ ጋርም እንደዚሁ የተሰራው በባህል ሙዚቃ መሳሪያ ተቀናብሮ የፍቅር ቃጠሎ የተሰኘ ስራም እንደዚሁ አብረው ሰርተዋል። ስለዚህ እንግዲህ እነኚህን ሙዚቃዎች እንግዲህ በድምጽ እንደዚህ አዘጋጅተናቸዋል። እነሱን ተከታተሉና ተመልሰን እንገናኝና ደግሞ ቀሪውን ደግሞ ነገር እንጫወታለን። ሂሩት በቀለ ከ10 ወንድ ድምጻውያን ጋር
የዛሬ ጉዳያችን ነው እነሆ ሙዚቃዎች አፊሮብኒ ዲምሮቤ ከረማናዲ ዲቤራ አንኮሬ ሲነኮሬ አማዋው ሲዲቤራ ደሚ ደመዳሞ ያደማሜ ደሚሴን ሆኖ ጋሌራ ናሰማንቱ ናሰማኒ ማሙሬኮ ናገሜራ ደሚ ስለ ፍቅራችን ባሉት ይሄልም በቤቶታ ፍቅርሻን ገመላታይ መትን ናባታን ከታታ ፍቅርሻን ያምከስበት የሚፈርደው ማነው ዳኛ ህሊናዬ ናሳጥቶ ሊያበራይ ነው ሊያሳጣይ ነው ፍቅሬ የሚያንስ ታላቅ ፍቅር ፍጹም ስላሰቃየኝ መስራት ወይ ለኔ ማዘ ፍጹም ፍጹ መቃቀኝ ፍቅሬ ከተራራቅና ዴፍቅሬ ትዝታይ ከተራራቅና ዴፍቅሬ ትዝታይ በራቹ መአዘን ይፈሳልን ባይ የና ፈት ምስራች መውደድ እንጂ የስሜቴ ዋድን ፍቅሪ አንቺ ya
እንግዲህ የዛሬው ጉዳያችን ተወዳጇ ድምጻዊት ሂሩት በቀለ ከአስር ወንድ ድምጻውያን ጋር በቅብብሎሽ የተጫወታቻቸውን ዘፈኖች ነው እንግዲህ ወደናንተ ያስቃኘው የምገኘው ማለት ነው። ቀደም ሲል እንግዲህ ከአምስቱ ወንድ ድምጻውያን ጋር የተጫወታቻቸውን ስራዎች ነበር ያቀረብኩት። ሻምበል መስፍን አይሊና ተወዳጇ ድምጻዊት ሂሩት በቀለ በጋራ ተይን ረዳዳ የሚለውን ዜማ ነው አሁን ደግሞ ማስከተል ወደናንተ ማደርሰው ማለት ነው። ይሄ በጣም ለስለስ ያለና እጅግ በጣም የሚወደድ ስራቸው ነው። ተጋበዙልን፣ ተመልሰን እንገናኛለን። የትስታ አልበም ፕሮግራማችን አሁንም ይቀጥላል። መልካም ጊዜ። ድምጻዊት ሂሩት በቀለ የሙዚቃ ስራዋን ከአስር ወንድ ድምጻውያን ጋር እንደተጫወተች ነው እንግዲህ ዛሬ ርዕሰ ጉዳይ አድርገን ወደናንተ ያደረስን ያለ ነው። ቀደም ሲል እንግዲህ በምዕራፍ አንድ ላይ ያየናቸው አምስቱ ወንድ ድምጻውያን ቀደምት የሚባሉት ናቸው። በተለይ እዛው ፖሊስ ኦርኬስትራ ውስጥ ሆነው ከሷ ጋር የተጫወቱት ነው ለማየት የሞከር ነው። አሁን ደግሞ በማስከተል የምናያቸው ደግሞ በተለይ ሂሩት በቀለ ከፖሊስ ኦርኬስትራ ውስጥ ደግሞ ተሻግራ ከተለያዩ ባንዶች ጋር ቀደም ሲል እንደተጫወተች ነው እንግዲህ ለመጥቀስ የሞከርኩት። እንግዲህ አሁን ደግሞ በሁለተኛው ምዕራፋችን የምናያቸው አምስቱ ወንድ ድምጻውያን ከሂሩት በቀለ ጋር የተጫወቱት እነማን ናቸው የሚለው ነው። ተወዳጁ ድምጻዊ አንጋፋው ድምጻዊ ማህሙድ አህመድ ከሂሩት በቀለ ጋር ተጫውቷል ተውዘገየ የሚል ርዕሰ ጉዳይን ይዞ ማለት ነው። ከዛ በተረፈ መልካሙ ተበጀም እንደዚሁ ተወዳጁ ድምጻዊ ከሂሩት በቀለ ጋር ዋሊያስ ባንድ አጀቧቸው ሁለቱ በጋራ በቅብብሎች ተጫውተዋል። ቴዎድሮስ ሳደሰን እናገኛለን። ቴዎድሮስ ሳደሰም እንደዚሁ ከሂሩት በቀለ ጋር በጋራ
ዋልያስ ባንድ ነው ያጀባቸው የመጫወት ድል ነበረው ከዛ በተረፈ አሁንም ምናየው ፀሐይ ዮሐንስ ነው ፀሐይ ዮሐንስም እንደዚሁ ከሂሩት በቀለ ጋር ዋልያስ ባንድ አጀቦት ተወዳጅ ስራውን አቀርቧል እንግዲህ ደግሞ እጅግ በጣም የሚገርመው ከነኚህ ሶስት ድምጻውያን እንግዲህ በተካታይ ማነው ማህሙድን ማህሙድና ሂሩትን እንግዲህ ሮሃ ባንድና ያጀባቸው ከዛ በተረፈ መልካሙንም ፀሐይ ዮሐንስንም ቴዎድሮስ አደሰንም ከሂሩት በቀለ ጋር ያጀባቸው ዋልያስ ባንድ ነው ከዛ በተረፈ ግን ወረታውበትን ነው የምናገኘው ወረታውበት እንግዲህ በጣም እጅግ በጣም በድምጽ ቅላጼው እጅግ በጣም የሚወደድ የባህል ድምጻዊ ነው እጅግ በጣም የገዘፈ ስራዎች እንዳሉት ይታወቃል እና ወረታውበትም እንደዚሁ ከሂሩት በቀለ ጋር በቅብብሎሽ የመጫወት ድል ገጥሞት ነበር ወረታውበትን ከሂሩት በቀለ ጋር በቅብብሎሽ ተጫወት ያጀባቸው ግን ባንድ ወቅት እንግዲህ ጋሽ ተስፋዬ ለሚሳ ባንድ ኪቦርድ ክራርና አስጨምሮ ማሲንቆ ተጨምሮበት ባንድ ኪቦርድ ከዜማና ግጥም ድርሰቱ በተጨማሪ እንደዚህ ሙዚቃ የማቀናበርም ነገር ነበር እንግዲህ ምናየው ማለት ነው ስለዚህ እነዚህነት መዋባን ከዚህ በፊት እንደሰራላቸው ይታወቃል ጋሽ ተስፋዬ ለሚሳ ሂሩትና ወረታውንም እዚህ ላይ አቀናብሮላቸው እናገኛለን ስለዚህ እንግዲህ ያምስቱን ወንዶች ድምጻውያን እንግዲህ ከሂሩት በቀለ ጋር ደግሞ ለማየት ነው እንግዲህ አሁን እየተስጋጀን ያለነው ስለዚህ ማህሙድ አህመድ ወረታውበት ፀሐይ ዮሐንስ መልካሙ ተበጀ ቴዎድሮስ አደሰን እንደዚሁ በተካታይ የሙዚቃ ስራቸውን ወድናንተ አደርሳለሁ ማለት ነው በድጋሚ መልካም ጊዜ ተመኘው ሙዚቃውን እንሆ ሴት ድምጻውያን በቁጥር በነበሩበት ጊዜ በተለይም ከፊት ከነበሩት ድምጻውያን መካከል ተወዳጇ ድምጻዊት ሂሩት በቀለ አንዷ ነበረች። እንግዲህ ዛሬ ረሰ ጉዳይ አድርገን ወደናንተ ማድረስ የፈለግነው ሂሩት በቀለ ተወዳጅ ድምጻዊ ከ10 ወንድ ድምጻውያን ጋር መጫወቷን ነው ልዩትም ያደርጋት። ስለዚህ ይሄን ጉዳይ ነው እንግዲህ እየተጫወተን እየጋበዝኳችሁ ቆይታ ያደረኩ ያለሁት ማለት ነው። በተከታይነት እንግዲህ ወድናንተ ማድረስ የፈለኩት ሂሩት በቀለ ከመድረክ ስራዎቿ ከተለያዩ ባንዶች ጋር መጫወቷ እንደዚሁ ደግሞ የራሷን ዜማና ግጥም እንደምትደርስም ይታወቃል። ካለባበሷ በተለይ ይሄ ለዛዋ በተለይ ኢትዮጵያዊ ለዛዋ በጣም ደስ የምታሰኝ ድምጻዊት ነች ሂሩት በቀለ። ከዛ በተረፈ ግን ሂሩት በቀለ በጣም ቀልድ አዋቂም እንደነበረች ነው የሚታወቀው። ለዛም ይመስለኛል እንግዲህ ቀልዷን በተለይ የሙዚቃ ስራዋን ለማቅረብ በተለያዩ ቦታዎች ላይ ከኢትዮጵያም ውጪ የሆነ ኢትዮጵያ ውስጥ ከቦታ ቦታ በቡድን ሙዚቃ ስራዎቻቸውን ሲያቀርቡ ሂሩት በቀለን እንደ ቀልድ አዋቂ ስለሆነች ቀልድ እየተጫወተች ነበር ግዚያን አብራ የምታሳልፈውና እንግዲህ ባንድ ወቅት በኢትዮጵያ ቴሌቪዥን ስቱዲዮ ውስጥ የተቀረጸውን ሂሩት በቀለ ቀልድ የቀለደችውን ቀልድ ነው እንግዲህ በተከታይነት ወደናንተ ማደርሰው ማለት ነው። ሂሩት በቀለ እንዴት ቀለደች? ይሄው ሁለት ባልና ሚስቶች ነበሩ።
እና ከታት አንድ ቀን ባለቤቱ ወደ ግብዣ ቤት ሄደችና እሱ ደግሞ አስቀድሞ ቤት ገብቶ ቢጠብቃት ጠፋች። እርሷ እዛ ግብዣ ቤት ስትጠጣ ቆይታ በመሰረቱ ጠጥታ እንኳን አታውቅም ነበር። በአጋጣሚ በጣም ሴትዮዋ መቃላት ወደ ማታ ሲሆን ወደ ቤቷ መሄድ ፈለገችና ወደ ቤቷ ስታዘግም ባልየው አስቀድሞ ገብቶ ዛሬ የመጨረሻ ቀን እንደሚሆነው ዛሬ የምሰራው የሚያውቃለው ያለ የተናደደ ቤት ውስጥ ሲንጎራደድ ቆየ። በኋላ እሷ ቤቷን ማልሳተች ቀስ ብላ መጣችና ወንበር ላይ ቁጭ ስትል ባለቤቷ ተናዶ ድምጿን ሲሰማ ልክ አልጋ ላይ ተቀምጦ አሁንስ ሌላ ነገር ለማድረግ ነው የፈለገው ወይ ለመምታት ወይም ደግሞ ለመስደብ። በኋላ ትኩር ብላ አየችውና እንዴ አንተ ጉድ ፈላብህ እንኳን ማቅም መሰለኝ ትለዋለች። ደግሞ እንዴ አንተም እኮ ነው ማቅም መሰለኝ ስትለው ሊመታት የነበረውም ሳይመታት በሳቅ ተለያዩ ይባላል። በጣም የሚገርም ነው። ሂሩዝ በቀለ በጣም ቀልድ አዋቂ እንደነበረች ነው እንግዲህ ከፕሮግራሙ የተከታተላችሁት። በተለይ እንግዲህ ዛሬ ረሰ ጉዳይ አድርገን ወደ እናንተ ማድረስ የፈለግነው ተወዳጇ ድምፃዊት አንጋፋዋ ድምፃዊት ሂሩዝ በቀለ ከ10 ወንድ ድምፃውያን ጋር በቅብብሎሽ በጋራ መጫወቷን ለማስታወስ ያህል ነው። ፖሊስ ኦርኬስትራ ውስጥ እያለችም ከሸበሌ ባንድ፣ ከዳህላክ ባንድ፣ ከሮሃ ባንድ፣ ከዋሊያስ ባንድ እንደዚሁም ደግሞ የተለያዩ የባህል ቡድኖችን ማጀባዋት የሙዚቃ ስራዋን አቅርባለች ማለት ነው። እንግዲህ በርካታ ስራዎች አሏት። ወደ 11 የሚደርሱ የግል ካሴቶችም እንዳላት ይታወቃል። ከዛ በተረፈ በሸክላም የተቀረጹ ስራዎች አሏት እና ስራዎቿ በርከት ይላሉ። ዛሬ ግን ትኩረት አድርገን ወደ እናንተ ማድረስ የፈለጉት ከነኚህ ከ10 ወንድ ድምፃውያን ጋር ሂሩዝ በቀለ እንዴት ተጫወተች የሚለውን በትዝታ ወደ ኋላ መለስ አድርጌ ለማስቀኘት ፈልጌ ነው። እንግዲህ በተለይም ፖሊስ ኦርኬስትራ ሂሩዝ በቀለን ቀርጾ አሳምሮ በተለይ እዛው ዜማና ቅጥም ደራሲዎቹም በእንክብካቤ በጥንቃቄ በፖሊስ ዲሲፕሊን ታንጻ እንግዲህ ረጅም ጊዜዋን እዛው ኦርኬስትራ ውስጥ እንዳሳለፈች ነው ይታወቃል። ስለዚህ ለፖሊስ ኦርኬስትራ በጣም ትልቅ ምልክትም እንደነበረች ነው የሚታወቀው። ስለዚህ እንግዲህ ወደ መጨረሻ ስንብቴ ልመጣ ነው። እንግዲህ ሂሩዝ በቀለ ካሏት የግል ስራዎች እንግዲህ በርከት ያሉ እንደነበሩ ይታወቃል። በተለይም 1975 ዓ.ም ላይ የራሱ የፖሊስ ኦርኬስትራ ነበር የሙዚቃ ስራዋን በካሴት ያሳተመላት። እንግዲህ የፖሊስ ኦርኬስትራ ለሂሩዝ በቀለ እዛው ነጋሽ ተስፋ ያበበ ሌሎችም ስመጥር የዜማና የግጥም ደራሲዎች ለሂሩዝ በቀለ እንግዲህ ተወዳጅ ስራዋ እንድትሰራ አበርክተውላታል ማለት ነው። እኔም እንግዲህ ዛሬ ለስንብት ከተወዳጇ ድምፃዊት ከሂሩዝ በቀለ ስራዎች መካከል በ1975 ዓ.ም ከታተመው ካሴቷ እስቲ ሐኪም ጥሩ የሚለው ተወዳጅ ስራዋ የሚገርም ስራዋ ነው እና እሱን ስራዋን ነው የምጋብዛችሁ። በጣም የኦርኬስትራው ሙሉነት በጣም የሚገርም ነው። በዋናነት ሻምበል መኮንን መርሻ ትራምፔት ላይ ማየት እንችላለን። ሳክስፎኑ ላይ ደግሞ ነጋሽ ጌታቸው መኩሪያንም እንደዚሁ። ከዛ በተረፈ ኪቦርዱ ላይ እንግዲህ ሊቀ መኳስን ነው የምናገኘው ማለት ነው። እንግዲህ በዝርዝር ብናየው በጣም ሰፊ ስለሆነ ነው እንግዲህ በዋናነት እንደዚህ እየጠቀስን ያለ ነው። እስቲ ሐኪም ጥሩ ባካችሁ ህመሜን ልረዳው የሚል ተወዳጅ ስራዋን ነው እና እሱን ስራውን የምጋብዛችሁ። የዛሬውን በዚሁ አበቃው። ሳምንት በሌላ መሰናዶ ዳግም እንገናኛለን። እንግዲህ ተወዳጇ ድምፃዊት ሂሩዝ በቀለ ሰፊ ስራን የሰራችው ከተለያዩ 10 ወንድ ድምፃውያን ጋር እንግዲህ ስራዋ እንደሰራች ነው ቀደም ሲል እንግዲህ ለመጋበዝ የሞከርኩት። አንጋፋዋ ድምፃዊት ሂሩዝ በቀለን እንግዲህ አንድ አመት ሊሞላት ነው ከዚህ ዓለም በሞት ከተለየች። ነፍስ ይማር ነው የምንለው። እንግዲህ ስራዎቿ ዛሬም ድረስ እንግዲህ ይዘክሯታል፣ እናስታውሳታለን፣ እናስባታለን፣ መቼም አንረሳትም ማለት ነው። ተወዳጇ ድምፃዊት ሂሩዝ በቀለን እንግዲህ ሳምንት በሌላ ጉዳይ ነው የምንገናኘው። እስከ ሳምንት ሰላም ቆዩን እያለን የምንሰናበተው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከካሜራ ባለሙያው
گروم سیسایگار بگاره به مهنو سکسامنت ملکم سامنت. Shagaz and Kamal.